አሰላሙ አለይኩም ወረህመቱላሂ ወበረካቱ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን በዜናዎቻችንም ከሀገር ውስጥ ና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል አብራችሁን ቆዩ የእምነት ተቋማት ህግ ወጥቶ ኦዲት መደረግ አለባቸው ሲሉ ጠቅላይ ሚኒስተር አብይ አህመድ ተናገሩ ዶክተር አብይ የእምነት ተቋማት ዋና የሌብነት ምንጭ ናቸውም ብለዋል ህግ አውጥተው ኦዲት መደረግ አለባቸውም ሲሉ አክለዋል ጠቅላይ ሚኒስትሩ ግለሰቦች ሀብት እንደፈለጉ የሚያተራምሱበት ሀገር አይኖርም ካሁን በኋላ ሲሉም ነው የተናገሩት ጠቅላይ ሚኒስትሩ መንግስት ሁሉን አካታሽ ብሔራዊ ምክክርን በተመለከተ ቁርጠኛ ስለመሆኑ ለምክር ቤቱ አስረድተዋል በውስጣችን ያለውን ሌብነት ለማጽራት እየሞከር ያሉት ጠቅላይ ሚኒስትሩ ተግባሩ እየተበራከተ መምጣቱን ገልጸዋል ለዚህም አንደኛ ሌቦች ዳኞች ናቸው ያሉ ሲሆን ፍርድ ቤት አካባቢ ከፍተኛ የለውጥ ወይም ሪፎርም ስራዎች እንደሚሰሩና ና እንደሚሰሩም ተናግረዋል ዳኛ አቃቢ ህግ ፖሊስ ኦዲተር ሳይቀር ሌባ ሆኗል ነው ያሉት ጠቅላይ ሚኒስተር አብይ አህመድ ለምክር ቤቱ በመሆኑም ጠቅላይ አቃቢ ህግና ኦዲተር እንዲሁም የጸረ ሙስና ተቋማትን ጨምሮ በሌሎች የፍትህ ተቋማት ሌብነትን ለማስቀረት የሚያስችሉ የለውጥ ስራዎች እንደሚሰሩም ገልጸዋል ብሄራዊ ምክክሩ ክርክር ሳይሆን ሊያግባባ በሚችል መልኩ ህዝብ ወሳኝ ሆኖ ተቋሙ ተአማኒነት እንዲኖረው ተደርጎ እንዲቋቋም አድርገናል ያሉም ሲሆን ኮሚሽኑ በራሱ አጀንዳና ተሳታፊዎችን እንዲመርጥ ነጻ መደረጉንም ገልጸዋል የኮሚሽኑ አባላት ከታገዙ ሊያሳኩት እንደሚችሉ በመጠቆምም ምክክሩ አድካሚ በመሆኑ ሁላችንም ለመጠቀም ና ሀገራችንን ለመጥቀም አጋጣሚውን እንጠቀምበት ሲሉ ለስኬት ታማነቱ ሁሉም እንዲረባረብ ጥሪ አቅርበዋል ሰፊ ተጽዕኖ አለው ስላሉት ስለ ማህበራዊ ሚዲያ ጎጂ ተጽዕኖ ሊቀነስ የሚችልበት መንገድ ሊፈለግ እንደሚገባ ያነሱት ጠቅላይ ሚኒስትር አብይ አህመድ ከለውጡ በኋላ የሚዲያ አፈና አለ የሚባለው ውሸት ነውም ብለዋል ከለውጡ በኋላ ያለው ሚዲያ በፊት ከነበረው በአንድ ሺህ ጥፍ የሚበልጥ እንደሆነም ተናግረዋል ሀገርን እንደ ቁብ ታይታ ተረኝነት አለ ሊባል እንደማይገባ ያነሱት ጠቅላይ ሚኒስትሩ በመንግስት አስተዳደር የብሔር ተዋጽኦ ሁሉን አቀፍ መሆኑን በፌዴራል ሰራተኞች ደረጃም ጭምር አይተናል ብለዋል የልማት ድርጅቶች ሳይቀሩ መፈተሻቸውንም በመጠቆም የኢትዮጵያ አየር መንገድ የሰው ኃይል የብሄር ስብጥር በማሳያነት በማንሳትም አስረድተዋል ዶክተር አብይ ምክር ቤቱ ከሌሎች ሀገራት ተሞክሮ ወስዶ የብሔር የጾታ የእምነትና የመሳሰለውን ተዋጽኦን በተመለከተ ህግ አውጥቶ በዚያ መሰረት ቢያስፈጽም የሚነሳውን ጥያቄ ሊቀርፍ እንደሚችል ጠቁመዋል አስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ ሶማሊያ ተገናኙ አውስትራሊያ ተገናኙ ሶሪያ ተገናኙ የሚባል ተረት ግን ተረት ነው ተረት ነው አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረ ንግግር በጣም በርካታ ኢሹስ ነበረን እንደ አጋጣሚ ሆኖ ለአንዲት ሰከንድ ቲፒልፍ የሚል ወርድ አልተነሳም እንደሱም ኮንሰር ናቸው አልነበረም እንዲሁም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ የሚሆነ አላሉንም ሌሎች ጉዳዮች ነው ጊዜ አባከን ነው ግን ናይጄሪያ ሶሪያ ሶማሊያ እየተባለ ይነገራል እሱ ውስተት ነው ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ህዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትን ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች ዝም ብሎ ድርድር አይካሄድም ብዙ ስራ አለ ምን ሲሳካ ነው ምን እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛ ይድረስ እስካሁን ለሰፈጻሚ ሪፖርት አላቀረበም በሚቀጥሉት አልባት በሚቀጥሉት 15 ቀናት እንጠብቃለን ኮሚቴው ሪፖርት ይዞ ሲቀርብ አንድ ሁለት ሶስት አራት ሲሟሉልኝ ንግግር ማድረግ ይችላለሁ በዚያ ሳይድ ይሄ ይሄን ሊሟላ ፈልጋለሁ እኔ ደግሞ ይሄን አረጋለሁ ለሰላም ስለ ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን አያይዘውም ከህወሀት ጋር ድርድር ሲጀመር ይፋ እናደርጋለን ብለዋል ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሀት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እየተደረጉ ነውም ብለዋል የምክር ቤቱ አባላት ዶክተር ደሳሌን ጫኔ አሁን ላይ ድርድርን አስመልክቶ ጥያቄ ያነሱ ሲሆን ህዝቡ ይህንን ማወቅ እንዳለበት ና የአማራ ክልል ና መንግስትን በዚህ መሳተፍ እንዳለባቸው ጠይቀዋል ለጥያቄው ምላሽ የሰጡት ጠቅላይ ሚኒስትሩ አሁን ላይ ሰላምን ለማምጣት በምክትል ጠቅላይ ሚኒስትር ና ውጭ ጉዳይ ሚኒስተር ደመቀ መኮንን የሚመራ ኮሚቴ መቋቋሙን አስታውቀዋል ጠቅላይ ሚኒስትሩ ከህወሀት ጋር ወደ ጦርነት የተገባው በይፋኖ ድርድሩም የሚካሄደው በይፋኖ ብለዋል ህወሀት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ ያነሱት ጠቅላይ ሚኒስትሩ ሰላምን ለማምጣት የምንደበቅበት ምክንያት የለንም ብለዋል ከህወሀት ጋር ንግግር ሲጀመር ይፋ እንደሚደረግ ያነሱት ጠቅላይ ሚኒስትር ኮሚቴው አዘጋጀውን በሚመለከት በሁለት ሳምንታት ውስጥ ይፋ እንደሚደረግ ማንስተዋል ከህወሀት ጋር ድርድር የሚያደርገው የምፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በመንግስት ወገን ሰላም ስለተፈለገ ብቻ ግን ሰላም ሊመጣ እንደማይችልም ገልጸዋል በደቡብ ክልል ባልተገባ መንገድ የሰራተኛ ቅጥር እንዲፈጸም ባደረጉ 922 አመራሮች ና በባለሙያዎች ላይ እርምጃ መወሰዱን የክልሉ ፐብሊክ ሰርቪስ ና የሰው ሀብት ልማት ቢሮ አስታወቀ የደቡብ ክልል ፐብሊክ ሰርቪስ ና የሰው ሀብት ልማት ቢሮ ሀላፊ የሆኑት አቶ ዘይኒ ቢልካ በክልሉ 25900 በላይ የሰራተኞችን ፋይሎች በመመርመር 4155 ባለሙያዎች ላይ ያልተገባ የደሞዝ ማስተካከያ ና የደረጃ እድገት የዝውርና መሰልታያዥ ጉዳዮችን በማጣራት እንዲሰረስ ተደርጓል በዚህም ከ82 ሚሊዮን የኤምብር በላይ ማዳን መቻሉን አስረድተዋል በክልሉ 612 ሀሰተኛ የትምህርት ማስረጃ ና የብቃት ማረጋገጫ በማቅረብ ቅጥር የፈጸሙ ሰራተኞችን በማጣራት ቅጥሩ እንዲሰረዝ ተደርጓል ሲሉም ጠቁመዋል በህገወጥ ወጥ ድርጊቱ ላይ የተሳተፉ 922 አመራሮች ና ባለሙያዎች ላይ እርምጃ መወሰዱንም ተናግረዋል ከእነዚህ ውስጥም 42 የሚሆኑት አመራሮች ናቸው ብለዋል በመንግስት ተቃውማት ከወጡ ህጎችና ና መመሪያዎች ውጪ በክልሉ የሰራተኞች ቁጥር መፈጸም እንዲሁም በሀሰተኛ የትምህርት ማስረጃዎች አማካኝነት ወደ መንግስት ተቃውማት የሚቀላቀሉ ሰራተኞች መኖራቸውንም አስረድተዋል ለዚህም በህዝብ በሚፈለገው ደረጃ አገልግሎት ለመስጠት የሚደረገውን ጥረት ከመደናቀፉም ባለፈ ከፍተኛ የሆነ ሀብት ለደሙዝ አገልግሎት እንዲውል ምክንያት መሆኑን ማብራርተዋል በዘርፉ ባጋጠመው ችግር ብቃት በሌላቸው ባለሙያዎች አማካኝነት ለህዝብ የሚሰጠው አገልግሎት እንዲስተካከል ምክንያት መሆኑን ከክልሉ ኮሚኒኬሽን የተገኘው መረጃ ያስረዳል አዲስ አበባ ዩኒቨርሲቲ በ ለ ራስ ገዝ ዩኒቨርሲቲ እንደሚሆን ትምህርት ሚኒስቴር አስታወቀ ሚኒስትር መስሪያ ቤቱ ትውልድ በመገንባት የተሻለ ነገር መፍጠር በሚል መሪ ሀሳብ ከባለ ድርሻ አካላት ጋር እየመከረ ነው ውይይቱ የተጀመረው የሪፎርም ስራዎች ላይ የጋራ መግባባት መፍጠር ሪፎርሙን ለማሳካት የቦርድ ሚና ምን መሆን እንዳለበት ማስገዘብ እንዲሁም በከፍተኛ ትምህርት ዘርፍ ያሉ ችግሮቹን ለይቶ በጋራ ለመስራት ያለመ መሆኑን ተገልጿል የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከሚቀጥለው የትምህርት ዘመን ጀምሮ በዩኒቨርሲቲ የመስክልየታ በማድረግ የከፍተኛ ትምህርት ተቃዋሚ ነጻነት መስጠትና ለተመራቂ ተማሪዎች የመውጫ ፈተና ተግባራዊ እንደሚደረግም ገልጸዋል በተለይ በሚቀጥሉት አምስት ዓመታት በአገሪቱ አዳዲስ ዩኒቨርሲቲዎች እንደማይገነቡ የገለጹት ሚኒስተሩ ነገር ግን የትምህርት ልማት ዘርፉን ለማጠናከር ይሰራል ብለዋል አዲስ የተቋቋመው የቦርድ አባላት በዩኒቨርሲቲ ያሉ ብልሹ አሰራሮችን መፈተሽ እንደሚገባቸው ማሳሰባቸው ተገልጿል በውይይቱም ከፍተኛ ትምህርት አመራሮች በሁሉም ዩኒቨርሲቲዎች የተመደቡ አዲስ የቦርድ አባላት አመራሮች ና የተደረገላቸው እንግዶችም ተገኝተዋል ሊቢያ ኦይል ኢትዮጵያ በአዲስ ብራንድ መምጣቱን አስታወቀ የኦላ ኢነርጂ ግሩፕ አካል የሆነው ሊቢያ ኦይል ኢትዮጵያ ከጥር 292014 ጀምሮ ስሙን በህጋዊ መንገድ በመቀየር ኦላ ኢነርጂ ኢትዮጵያ ሊሚትድ መባሉን አስታውቃል ኩባንያው ይህን የተናገረው በመስቀል አደባባይ የነዳጅ ና አገልግሎት መስጫ ጣቢያ ውስጥ የሚገኘው አክሰል አውቶኬር ማዕከል ባስተዋወቀበት መድረክ ላይ ነው በመድረኩ ኩባንያው በኢትዮጵያ ውስጥ ባሉት የነዳጅ ማደያ ና የአገልግሎት መስጫ ጣቢያዎቹ በሚገነቡ የፕሪሚየም የመኪና ጥገና ማዕከላት በመታጀብ አዲሱን ብራንድ ለማስተዋወቅ በዝግጅት ላይ መሆኑን የተገለጸ ሲሆን ይህንኑ የመኪና ጥገና ማዕከል እንዲያስተዳድርም ከጊካር ትሬዲንግ ና ቴክኒካል ሴንተር ጋር በአጋርነት ስምምነት መፈራረሙም ተገልጿል በአፍሪካ የሀይል አከፋፋይ ና ግብይት ስራ ላይ በተሰማሩ ኩባንያዎች ውስጥ ግንባር ቀደም የሆነው ኦላ ኢነርጂ ግሩፕ እንደ ኤሮያን አጣጠር በ2018 አዲሱን ብራንድ በፓን አፍሪካ ኔትወርክ በችርቻሮ መሸጫው ታር መረቦች ና በነዳጅ ምርቶቹ ላይ ይፋ ማድረጉን አስታውቋል የኦላ ኢነርጂ ግሩፕ በደንበኞቹ ዘንድ እያደጉ ለመጡት ፍላጎቶች ምላሽ ለመስጠት ሲል በኦላ ኢነርጂ ብራንድ ስር አዳዲስ ተጨማሪ አገልግሎቶችን ለማቅረብ በማሰብ ለየት ያለ የደንበኛ እንክብካቤ ላይ ትኩረት አድርጎ መምጣቱን የኦላ ኢነርጂ የችርቻሮ ስራ አስኪያጅ የሆኑት እዩኤል ቡልቲ ተናግረዋል በተጨማሪም በአፍሪካ ውስጥ ዳግም ብራንድ ከተደረጉት የኦላ ኢነርጂ ግሩፕ ኔትወርክ ጋር በመቀላቀል ዝግጅት ላይ መሆኑንም ኢዩኤል ገልጸዋል አዲሱ ብራንድ በመጀመሪያ በአዲስ አበባ ውስጥ የሚገኙ የተመረጡ የነዳጅ ማዲያ አገልግሎት መስጫ ጣቢያዎች የሚተገበር ሲሆን በመቀጠልም በመላው አገሪቱ የሚገኙ የኩባንያው የችርቻሮ አውታሮች በሙሉ ደረጃ በደረጃ ይከናወናል ብለዋል ከሶስት አፍሪካውያን ወጣቶች ሁለቱ ከሀጉሪቱ መውጣት እንደሚፈልጉ አንድ የዳሳ ጥናት አመላከተ አዲስ የወጣ ጥናት እንዳመለከተ ሁለት ሶስተኛው አፍሪካውያን ወጣቶች በሀገራቸው ወይም በሀጉሪቱ አቅጣጫ ላይ ብሩህ ተስፋ እንደሌላቸው ተናግረዋል ነገር ግን በግል ወደፊት እጣፈንታቸው ላይ አወንታዊ አመለካከት እንዳላቸው በዳሰሳ ጥናቱ ላይ ተመላክቷል የአፍሪካ ወጣቶች ጥናት አቅራቢዎች በ15 ሀገራ ስለሚገኙ ከ ሺ በላይ ለሆኑ አፍሪካውያን ወጣቶች የፊት ለፊት መጠይቅ አድርገዋል ከግማሽ በላይ የሚሆኑስ በሚቀጥሉት ጥቂት አመታት ውስጥ መሰደድ እንደሚፈልጉ ሲናገሩ ከአጠቃላዩ ደግሞ 80 በመቶ የሚጠጉት ተሰደው አሊያም በሀገራቸው የራሳቸውን ንግድ ለመጀመር እቅድ እንዳላቸው በጥናቱ ተመላክቷል ጥሩ ክፍያ የሚያገኙ ስራዎችን በመፍጠር ረገድ ሙስናን በመቀነስና የአየር ንብረት ለውጥን በመታገል አፍሪካውያን መንግስታት ቅድሚያ ሊሰጡ እንደሚገባም ወጣቶቹ ተናግረዋል ከጥናቱ ተሳታፊዎች ውስጥ ሶስት አራተኛ የሚሆኑት በአፍሪካ ካሉት የውጭ ሀይሎች አሜሪካን ጨምሮ ቻይና የበለጠ ጠንካራ መሆኗን እንደሚያምኑ ለጥናቱ አቅራቢዎችም ተናግረዋል ሩሲያ ከዩክሬን ወረራ በኋላ ከነዳጅ ና ጋዝ የውጭ ገበያ መቶ ቢሊዮን ዶላር የሚጠጋ ገቢ አጋብሳለች ካለፈው መጋቢት ጀምሮ ሀገራት ሩሲያ ያላቸውን ቁጣ መግለጽ ጀምረዋል በዚህ ምክንያት የሞስኮ ገቢ እየቀነሰ ቢመጣም አሁንም መጠኑ ከፍተኛ ነው ተብሏል ይህንንም የሚለው የኃይል ምርትና ንጹህ አየር ላይ ምርምር የሚያደርግ አንድ ድርጅት ነው ድርጅቱ እንደሚለው ሀገራት ከሩሲያ የሚያጋብሱ እቃ ለመመጠን በሞከራቸው አደጋ አለው የአውሮፓ ህብረት ዩናይትድ ስቴትስ ና ዩናይትድ ኪንግደም ከሩሲያ ምንም አንገዛም ካሉ መካከል ናቸው ምንም እንኳን እኚህ ሀያል የሚባሉ ሀገራት ከሩሲያ ያላቸውን በዩክሬን ወረራ ተቆጥተው ከሩሲያ ቢቆራረጡም የሞስኮ መንግስት ካቲት እስከ ሰኔ ባለፈው ጊዜ 97 ቢሊዮን ዶላር አጋብሳለች ከዚህ መካከል 61 በመቶ አሊያን በገንዘብ ሲሰላ 59 ቢሊዮን ዶላር ገቢ ለሩሲያ ያስገኘው አውሮፓ ህብረት ነው ሩሲያ በየቀኑ አንድ ቢሊዮን ዶላር ያክል ስታስገባ የነበረ ቢሆንም ይህ መጠን ከመጋቢት ወዲህ ቀንሷል ይህን ጥናት ይፋው ያደረገው ተቋም ሩሲያ ገቢዋ ብቻ ሳይሆን ወጪዋም ጨምሯል ይላል ተቋሙ እንደሚገመተው ሩሲያ ለዩክሬን ጦርነት 876 ሚሊዮን ዶላር በየቀኑ እያወጣች ነው የአውሮፓ ህብረት ከሩሲያ የሚወጣውን ነዳጅ በ2022 መጨረሻ ሙሉ በሙሉ ለማቋረጥ ወስኗል ይህ የሩሲያን ገቢ ለሁለት ሶስተኛ ሊቀንሰው ይችላል ባለፈው መጋቢ ትብረቱ ከነዳጅ አልፎ ከሩሲያ የሚመጣ ጋዝን መጠን በሁለት ሶስተኛ ለመቀነስ መወሰኑም አይዘነጋም ነገር ግን ህብረቱ እስካሁን ሩሲያ ላይ ጠንከር ያለ እርምጃ ከመውሰድ ተቆጥቧል ዩናይትድ ስቴትስ በበኩሏ ከሩሲያ የሚገባ ነዳጅ ጋዝና የድንጋይ ከሰል ሙሉ በሙሉ እንዳይገባ ብላለች ዩኬ ደግሞ በያስኩት አመት መጨረሻ ከሩሲያ ምንም ነገር ላላስገባ ቃል እገባለሁ ብላለች የተቋሙ ጥናት እንደሚለው የሚለው የአውሮፓ ህብረት ሩሲያ ላይ የሚጥለው እገዳ ትልቅ እንድምታ አለው ድርጅቱ እንደሚለው ሩሲያ ድፍድፍ ነዳጇን በገፍ ለህንድ እየሸጠች ነው ህንድ ከሩሲያ የምትገዛው ድፍድፍ ነዳጅ መጠን ከጦርነቱ ወዲህ በአስራ ሰባት በመቶ አድጓል ጥናቱን የሰራው ተቋም እንደሚለው ህንድ ይህን ድፍድፍ ነዳጅ እያጠራ ለአውሮፓ ሀገራትና አሜሪካ እየሸጠች ነው ከሩሲያ ድፍድፍ ነዳጅ የሚያመላልሱ ታንከሮች ማዕቀብ ካልተጣለባቸው የሩሲያ ምርት ማገዱ ዋጋ የለውም ይላል ተቋሙ ነገር ግን አብዛኞቹ ከሩሲያ ምርት የሚያመላልሱ የሚያደርሱ ታንከሮች የአሜሪካና የአውሮፓ ኩባንያዎች ናቸው ከህንድ በተጨማሪ ቻይና ፈረንሳይ ዩናይትድ አረብ ኤምሬት ና ሳውዲ አረቢያ የሩሲያ ነዳጅ በገፍ እየገዙ ከሚገኙ ሀገራት መካከልም ናቸው